بسم الله وولد ومن فس قدوس هادو عملاك آمين يتورداتشو بيسو كريستوس بسم ياوي سفرا بمن فساوي بركاتي تباركاتشو بزو ساقا بزو مرات بزو بقونتي ستاتشو اكزيابي اللي جوش بأچرنتو وفكرو يتقبلاتشو بروكان لاتشو دمن قوياتشو ولونا ميشل عملاك مدانيت سلانيا بدل سيركا سمعاتي ورده كناتاتشن كمبيتاتشن تولو مسكال لايداتشن بمك በመከፈሉ ምክንያት እየተከፈለለት ስብ ያረገን ከሰማይ አባቱ ካብና ከመንፈስ ቅዱስ ጋር የተመሰገነ ተወደደ ይሁን። እግዚአብሔር ልጆች ፍልሰታ ጾም የቀጠለው ሳምንት ከፈቀድ ይመጣል ሁለት ሱባኤ ይኖረናል በካፔ ቤተሰብ እንግዲህ ጸሎት መናደርስበት ልዩ ፕሮግራማችንን መናደርግበት ነው ጸሎት ያጾም ስለሆነ ጸሎትም ጀመረን ሁለት ደሞ የሚደገፉ ቤተሰቦች አሉ በጣም የተጎዱ ሁለት ቤተሰቦችን አንድ ላይ እንደረዳለን ይሄንን ጾም ምናገምንሰራው ምናደርገው ለልጆቻችን መታሰቢያ ነው በተለምዶ ጾመ ፍልሰታ የልጆች ጾም ተብሎ ነው የሚጠራው ስለዚህ ልጆቻችንን በእግዚአብሔር ፊት መናስቀምጥበት በስሙ ምንማጽንበት በደሙ ምንከለልበት እንዲቆርቡ ያደረገን ደሞ ልጆቻችን ስመ ክርስትና ሰው እየጠራን በጸሎት መናስበበት ጊዜ መሆኑን እንድታስቡ ጸሎትን እየተደረገላችሁ በተፈልጉ ልጆቻችሁን ስመ ክርስትና በዋትስአፕ ቴሌግራም ባይበር እንድትልኩልኝ አሳውቃለሁ እግዚአብሔር እናንተን ቤታችሁን ይባርክ እግዚአብሔርን ስለመከተል መንፈስ ቅዱስ አንድ ነገር ሊነገረን ይፈልጓል ዛሬ ማቴዎስ 4:20 ላይ መረባቸውን ተተው ተከተሉት የሚል ቃል አለ ያው ለማን እንደተነገረ ታውቃላችሁላችሁም በወንጌል በተሰወሰ ስለሆናችሁ ጌታችን ኢየሱስ ክርስቶስን እየተከተሉት ያው ዝም ብሎ ህይወትን ኑሮን ጉዳይን ጥሎ አንተ ተበልጣለህ ማለት አንተ ወደ ሄድክበት መሄድ አንተ ወዳየው ማየት ይሻላል ብሎ ከባዱ ሳኔ ወሰነ ማለት ነው መከተል ማለት ብሰዎች እግዚአብሔርን በከንፈራቸው ያመልካሉ ግን ስሜታቸውን ይከተላሉ። በእውነትም የኛ ፍለጋ ወዴት እንደሆነ በደንብ መጠየቅ አለብን። በርግጥም ምናመልከውን ጌታችንን ከተለዋለን ወይ? ይሄን በደንብ ማወቅ አለብን። ክርስቶስ የመጣው ወደ ትልቁ የክብር ከፍታ ሊወስደን ነው። ወደ አባቱ ቀኝ ሊወስደን ነው። በምድር መስፈልከን ነገር ሰጥቶ ባርኮ መስፈልከን ምን ጨነቀበት ነገር ፈቶ ታመንኮና አድኖ ተቸገረንኮና ሞልቶ ተጨንቀንኮና ውስጣችንን አይመባችንን አሳርፎ ጎለንኮና አብዝቶ እንደገና ደግሞ በሰማይ በአባቱ ቀኝ ከግንብት ከመታሰባ ላይ በሆነ ቤቱ ሊያኖረን ነው የመጣው በጣም ትልቁን ጥሪ ነው የተቀበልነው እግዚአብሔርም ቃል መጣራታችሁን ተመልከቱ መጥራታችሁን ተመልከቱ በማለት አዋሪው ቅዱስ ጳውሎስ የመጥራታችንን ትልቅ ዋጋ በደንብ አርገን እንድንመለከት እንድናስተውል ይነግረናል እግዚአብሔር ልጆች ዝም ብለን በግምት አይደለንም ወደዚህ ወደ ትልቁ መንፈሳዊ ማድ የመጣ ነው ወንድሞች የመጣታችሁን ተመልከቱ እንደ ሰው ጥበበኞች ሆኑ ብዙዎች ሀያላን የሆኑ ብዙዎች ባላባቶች ባላገሮች ሆኑ ብዙዎች አተጠሩ ነገር ግን እግዚአብሔር የጣም የተማሩትን እንዲያሳፈር ያለምን ሞሎች እናንተ መረጠ ይላል አንደኛ ቆሮንቶስ ምዕራፍ 1:6 እንግዲህ በጣም ትልቁ መንገድ ላይ ነው ያለነው ትልቁን መሪ ነው የተከተልነው መንገድ ላይ ማይደናቀፍ መሪ ነው አዎ ከፊታችን ይሄደ ነበር ከፊታችን ሲሄድ ሞት የሚባለው ጥመድ ነበር ያ ሞት ይጠመደው ለኛ ነበር ነገር ግን እዛ ሞት ጉድጓድ ውስጥም ገብቷል ግን ከጉድጓዱ ደም ወጥቷል በሶስተኛው ቀን ስለዚህ መንገድ ላይ ያለውን ፈንጆንም እየረገጠ ያመከነ እንቅፋቱን እየደለደለ ወደ ትልቁ ክብራችን ሊወስደን ነው ይጠራል ሁላችሁም የጠራችሁ ናችሁ
ሁላችሁ መጻተኞች ናችሁ። ቤተክርስቲያን ኤክሌሽያ ተባል ነበር ጥንት የተጠራ ህዝብ ስብስብ ማለት ነው። የተጠራ ወገን እና በጣም ትልቅ ወደ ሆነው ቦታ ነው ይመስል። እንግዲህ እንደ ተጠራ ሰው ስንኖር እንዴት ነው መኖር የሚገባን የሚለውን ደግሞ ማወቅ አለብን። አንደኛ የተጠራ ሰው ባለበት አይቆምም፣ ይንቀሳቀሳል። እለት እለት መንፈሳዊ ህይወታችን ማደጉን በደንብ መጠየቅ አለብን። ራሳችንንም በዙሪያችን ያሉ ሰዎች በእድገታችን መናገር አለባቸው፣ መገረም አለባቸው፣ መማር አለባቸው። ከእግዚአብሔር ጋር እየኖረን እንደሆነ መታወቅ አለበት። ህፃናት ልጆች ቫይታሚን ዲ እንዳያገኙ ፀሐይ ብርሃን ይሞቃሉ አይደል? ፀሐይ ብርሃን ባገኛቸው ጊዜ እግራቸው ጠማማ የሆነው እግራቸው ቀጥ እያለ መራመድ ይጀምራል። በአይናችን ለውጡ እናየዋለን። ፀሐይ የሞቁና ያልሞቁ ልጆች ያስታውቃሉ። መንፈሳዊ እድገት ላይ ያሉ ክርስቲያኖችና የሌሉ ክርስቲያኖችም ያስታውቃሉ። እዛው እርገጥ የሆነ ሰው ባለበት እዛው የዛሬ አምና ከቻምና እንደነበረው በእውቀትም በህይወትም በምንም በልምምድም አንድ አይነት ሰው የሆነ ሰው ሆነን እንዳንቀር። የተጠራ ሰው ሁሌ ተራማጅ ነው፣ ወደፊት ነው የሚሄደው። ይሄ እንግዲህ የተጠሩ ሰዎች ተከታዮች፣ ክርስቶስን የሚከተሉ ሰዎች እንመለከተው። ሁለተኛ መሪያችንን በደንብ ማየት አለብን። እየተከተልነው እኛ የራሳችን መሪዎች መሆን አንችልም። ለዚህ ነው ፈቃድህ ሰማይ ላይ እንደምትሰራ በእኔ የሚወጡ ስራ ብለን ምንጸልዩ። መሪያችንን ሜዳ መከተል አለብን። ኢየሱስ ክርስቶስን በወንጌል ውስጥ ትምህርቶቹን መከተል አለብን፣ ማየት አለብን። ለምንድን ነው በዚህ ልክ የወደደኝ የፈለገኝ እያለን የፈለገውን አደማስ በደንብ መፈለግ አለብን። በደንብ ልንወደው ይገባል። ካልወደድነው አንከተለውም፣ በፍጹም አንከተለውም። የክርስትና እምነት መሰረታዊ መሰረት መውደድ ነው። ካህንም ለመሆን እረኛም ለመሆን መውደድ ነው። ልጅም በግም ለመሆን መውደድ ነው። በፍቅሬ ኑሩ ነው ያለው። በፍቅሬ ኑሩ፣ መውደዴ ይግዛችሁ ማለት ነው። እኔን መውደዴ መውደዳችሁ ያኑራችሁ ማለት ነው። በፍቅር መኖር ማለት እና ስንወደው ነው የምንከተለው። የእስራኤል እረኞች ከፊት እየሄዱ በጎቻቸውን ከኋላ ያስከትላሉ። ግን ይህንን ልምምድ ዝም ብለው አይደለም የሚያመጡት። የበጎቻቸውን የጸጉር እያሻሹ እያቀፉ፣ ግልገሎቻቸውን እየደገፉ፣ ቀንዳቸውን እየሞረዱ፣ ጥፍራቸውን እየቆረጡ የተንከባከቡ በጎቻቸው እንዲያምኗቸው አድርገዋቸዋል። እውነት ለመናገር ትረካ እንዳይመስላችሁ፣ በትክክል እስራኤል ሀገር ብትሄዱ፣ እስራኤልም ሀገር ያላችሁ ምስክሮች ናችሁ። እረኞች ከፊት ነው የሚሄዱት፣ በጎች ከኋላ ነው። የበጎችን ቀልብ መሳብ የቻሉት እረኞች በጎች እንዲወዷቸው በማድረግ ነው። ኢየሱስ ክርስቶስም በዚህ ልክ በመውደዱ ልንከተለው ይገባል። በጎች እንደመሆናችን መጠን እረኛችን ልንወዱ ይገባል። እንደምንወደውም ልንነግረው ይገባል። ፍቅር ሞኝ ነው። ስለዚህ ክርስቶስ ሞኝ የሆነ ፍቅርም አለው። ታውቃላችሁ፣ እንድንወደው ይፈልጋል። እንድንወደውም እንድንነግረው ይፈልጋል። ሚስቱ ሊባሏን ትወደኛለህ የምትለው እንደማይወዳት እኮ ስለማታውቅ አይደለም፣ ግን ሁሌ እንዲያረጋግጥላት ስለምትፈልግ ነው። ፍቅር በባህሉ ሞኝነትም ስላለው እና ተከታዮች እንደመሆናችን መጠን የመሪያችን የእረኛችን እረኛችን መውደድ ያስፈልጋል። ከዛ ውጭ የምንሄድበት መድረሻው ፍጹም አስተማማኝ መሆኑን በደንብ ማመን አለብን። የምንሄድበት መድረሻ በደንብ እስከ መድረሻው ድረስ ማየት አለብን። ክርስቶስን ለምንድን የተከተል ነው? እንደ እስራኤል ሽማግሌዎች በጥብርያዶስ ባህር እንጀራ ስለበሉ የሚከተሉ ሰዎች አሉ። እንጀራው ከሌለ የሚመለሱ ታምራት ስላዩ ተከተለው ታምራቱ ወደ መስቀል ሲዞር የጠፉ አሉ። ለምንድን የተከተል ነው? መቼም በጣም ድንቅ ተከታዮች እኮ ነበሩት ክርስቶስ እስከ መስቀል ቀን ድረስ። ግን መስቀሉ ላይ ግን አልነበሩ፣ ጥቂት ነበሩ መስቀሉ ላይ የነበሩት። እና የተከተሉት ዓላማቸውን አስተካክለው ስላልነበረ ነው። ዓላማ በጣም ያስፈልጋል። ለምንድን ነው የምንከተለው? እረኛችንን ኢየሱስ ክርስቶስን ለምን እንከተለዋለን? ለምን እናመልከዋለን? ለምን ለሚለው ጥያቄ መልስ ካልሰጠን ሁሌ ግን ውስጣችን ጥያቄ አለ። ወደ አባቱ ቀኝ ወደዛኛው ሰማያዊ ስፍራ፣ ወደ ብርሃን ከተማ፣ ወደ ምስጋና ከተማ፣ ወደ ሰላም ከተማ፣ ወደ ፍቅር፣ ወደ ልልታ ከተማ
እስክደርስ ድረስ ነው መከተለው እኔ ቄሱ መንገድ ላይ ለቋርጠኝ ይፈልግ ሊኖር ይችላል ግን ቀና ብዬ ብድራቴን ትኩር ብዬ መመልከት መመልከት አንችም እህቴ አንተም ወንድሜ እስከምን ነው የምንከተለው እስከሞት ይላል እንደዚህ እስከሞት ማለት ምን ማለት ነው ከሞት በኋላስ ከሞት በኋላም ጭምር ነው የምንከተለው እኛ የሀገር ጀግኖች እኮ ብቻ አይደለም የሀገር ጀግኖች እስከሞት ሀገር ይወዳሉ እኛ ግን ከሞት በኋላ ነው መንገዳችን እና እግዚአብሔር ልጆች የምንከተለውን ጌታችን ኢየሱስ ክርስቶስን እስከ ትልቁ ጫፉ እስካዘጋጀልን የመጨረሻ ምዕራፍ ድረስ ነው አስበልን ከተለው የሚገባው ምንም ነገር አይነቀንቀንም ከፍቅሩ ምንም ሊለየን አይችልም እኛ አባቶች በዚህ ልክ ጌታቸውን ስለተመለከቱና ስለወደዱ እኮ ነው እስከ ሞት ድረስ ሊከተሉት የቻሉት መሞትም የቻሉት ማለት ነው እና ይሄ ነው ሌላው በጣም ትልቁን መከተል የተከተላችሁት መንገድ የማይጥለውን ታምኖ የማይከዳውን ወዶ የማይጠላውን የተከተልነው የተከተልናቸው በጣም ብዙ አይነት ሰዎች ነበሩ በዓለም ፖለቲከኞችን አድንቀን ስለነሱ ጽፈን ተናግረን ነበር ግን እንዳልናቸው አልሆኑ የሃይማኖት አስተማሪዎችንም እንደዚህ ተከትለናቸው ነበር እጅግ የሚወደደውን ግን አሁን ተከትለናል ፈጽሞ ልንለየው ማንችለውን ተከትለናል ነፍስ የወደደችውን ያያችሁት እያለች እንደምትፈልገው እንደዛች ገና እየፈለግ ነው አይደለም ተከትለ ነው ይሄድን መስቀሉን ተሸክሞ ከፊት ለፊታችን እየሄደ እያየነው እንከተለዋለን ምንከተለው ብርሃን ለብሶ ንጉስ ሆኖ ተቀምጦ ብቻ ሳይሆን መስቀል ተሸክሞ መዳ ተሸክሞ ነው ምንከተለው አያችሁ በዚህ ልክ መወደዳችንን እያሰብ ነው ምንከተለው የሰው ልጅ ልብ እኮ የተገዛው በመስቀሉ ስራ ነው በእግዚአብሔር ግርማዊነት አይደለም በመስቀሉ ስራ በመዋረድ እኮ ነው የሰው ልጅ የተገዛው ድንጋይ ተሰበረ እኮ የሚል መስቀል ላይ መሰቀለ ቀን ነው ድንጋይ ልብ የሚሰበረው በክርስቶስ የመስቀል ስራ ለኛ በከፈለው ለሰው በከፈለው ላንተ ላንቺ ባደረገው መዋረድ እኮ ነው ይሄንን ደግ ጌታ ለመከተል ታዲያ ምንድን ነው የሚከለክለን ምን ይከለክለናል እና እስከዛ ድረስ ለመከተል እጅግ ታማኝ ነው የተከተልነው እጅግ ታማኝ ምንም ግራና ቀኝ እንዳትሉ ከእንጀራም አትጎሉም ከዘርም አትጎሉም እድሜም አትጎሉም ከሽበትም አትጎሉም ከክብርም አትጎሉም እውነት ልንገራችሁ ከወርቅም አትጎሉ ከፈለጋችሁ ከሰላምም አትጎሉ ዋስትና ከማግኘትም ሰላም ከመኖርም አትጎሉ ሁሉ በሁሉ ነው ክርስቶስ ሁሉ በሁሉ ነው አላያችሁትም በጥብርያዶስ ባህር እንጀራ ሲያበላ ነበር ለስምዖን ጴጥሮስ ደግሞ ከአሳ ሆድ ለታክስ የሚከፍለውን ገንዘብ ይሰጠው ነበር ብዙ ህሙማንን ደግሞ ታመሉትም ሲፈውሳቸው ነበር እነ ማርያም ባለሽቷን ከራሳቸው ጋር ሲያስታርቃቸው ነበር ሁሉ በሁሉ ነው ሁሉ በሁሉ ነው ሙታን ሳይቀር ተስፋ የሚያደርጉትን ነው የተከተልነው የሞቱ በመቃብር ተስፋ የሚያደርጉትን ነው የሚጠብቁትን ነው የተከተልነው እጅግ መጨረሻውን ታማኝ እነ ኬፋ መርባቸውን ጥለው ተከተሉት ሲባል ዝም ብሎ እንዳይመስላችሁ እጃችን ላይ ካለው ነገር ይበልጣል ክርስቶስን መከተል እጅ ላይ ካለው ማቴዎስ ቀራጩ ገንዘብ ጥሎ ነው የተከተለው በታምኑም የሮማን ዲናር ጥሎ ነው የተከተለው በጣም ውድ ገንዘብ ውድ ብር ጥሎ ነው የተከተለው ታክስ መሰብሰብ ሀብታም ያደርግ ነበር በዛ ዘመን ቀራጭ መሆን ሀብታም መሆንን ተከትቶት የተከተለው ነው ስምዖን ለምንድን ነው በዚህ ልክ የተከተለው ብትሉ እጃችን ላይ ካለው የሚበልጠው ዋጋው ከፍ ያለው ነው የምንከተለው ኢቭን ስንከተለው እጁ ላይም ካለው በላይ ዋጋ እንዳለው አምነን ነው እሱ እጅ ላይ ካለው ነገር በሱ እጅ ከተያዘው ነገር ይልቅ
فكرنا أسبلتنا من الكتل زي ميل جوج يتكتل أشتفت فتان تلاقون جيتان طاعتنا ما تعمل كل متسألي ولات متوجود عشرات متكفل ولات إطعن متكزو ولات شتو متكزو ولات إن أنت كهانا إطعن متطلن ولات كدوس يمتلوت من لو بلو تاجد نبر كان نسجد ولات نت مقونا سفيا بيتون مقدسون ومن تعف منا نتفلت يتكتلنا وقصو يمتش الرشوة تعمان يولون يتيني أنا مساو تجيبو كداين توين يميل أشوا تاجين عندي الجوني هذا مساو عليك يمكن تسالاتشو ولو هلا ندتلو بفزو ولو هلا كلاشو ساتي بلاشو هال فلي جيتا نوسيلن كاتك أمتنا بتندن الناس عم يفلقوا يتك أمتنا بتعلقين يا مساسيون نو بلو ستران بتراتا شو انت ملكت لمن تقران كهالا نيا مانا او ساتا لما تنمي بلا نيا نبيتا شنو لما نمي بلا نو سيلان كذا يوتان يستشهلو بوتالو ستانس لفلكن اني كبر انا غير ما حسبنا ما عندك يكبال زابير باركاتشو بقول نفس دباتو تشاتشن املاكو مسكان ايغو ይህንን ትምህርት ላይክ አርጋችሁ ደግሞ ኮሜንት ጻፋችሁት ኮሜንት በመጻፋችሁ በጣም ብዙ ቪዲዮዎች እየተሻሻሉ ነው ሰው እንዲሰማችሁ ወደፊት እየወጡ ነው ይሄን አድርጉ እግዚአብሔር ባርካችሁ እግዚአብሔር ቸርነት የሚታችን በረከት ይመላጥ በቃ ብሉ ከሰሽና ፊኔ ሰላም